የአሜሪካ አምባሳደር የአይኤስአይኤስን ጥቃት አውገዙ። በኢትዮጵያ የአሜሪካ አምባሳደር የሆኑት ፓትሪሻ ሃስላክ ትናንት ባወጡት መግለጫ በሊቢያ አይኤስ የተባለው ጽንፈኛ የሽብር ቡድን በኢትዮጵያውያን ላይ የተፈጸመውን የሽብር ጥቃት ክፉኛ አውግዘውታል። በሊቢያ በተፈጸመ አሰቃቂ ጥቃት ለተገደሉ ኢትዮጵያውያን ቤተሰቦችና ለመላው የኢትዮጵያ ሕዝብ የተሰማኝን ጥልቅ ሐዘን ለመግለጽ እወዳለሁ ሲሉ የተናገሩት አምባሳደሯ የአሜሪካ መንግስት የጋራ ጠንቅ የሆነውን ሽብርተኝነት በመዋጋት ረገድ ለኢትዮጵያ መንግስት ድጋፍ ማድረጉን እንደሚቀጥል ደግሜ ላረጋግጥ እወዳለሁ በማለት ነው አቋማቸውን የገለጹት። አሜሪካ በንጹሃን ዜጎች ላይ በሊቢያ የተፈጸመውን ጥቃት አጥብቃ ታወግዛለች። እንዲህ አይነቱን ኢሰባዊ የሽብር ድርጊትን ከሚዋጉ ሁሉም ሀገሮችና ህዝቦች ጎንም ትቆማለች የሚለው የአምባሳደሯ መግለጫ ሀገራቸው የኢትዮጵያን ሀዘን ተካፋይ እንደሆነች በመጥቀስ ነው መግለጫው የተቋጨው።